ሰላም እንዴት ናችሁ? እንኳን በድጋሚ ለዚህ ዩቲዩብ ቻናል በሰላም መጣችሁ። በዛሬው ቪዲዮ ላይ የማሳያችሁ ለ12ኛ ክፍሎች ወይም ደግሞ ማትሪክ ወይም ደግሞ በሌላ ስሙ ኢንትራንስ ፈተና የምንለውን እሱን ፈተና ለዛ የሚያዘጋጀን በ3 ወር ውስጥ ሊሆን ይችላል በ2 ወር ውስጥ የሚያዘጋጀን አንድ አፕሊኬሽን አለ ማለት ነው። ወደዳችሁም ጠላችሁም ይሄን አፕሊኬሽን ከተጠቀማችሁ ማትሪክን ታልፋላችሁ ማለት ነው። ፕሌይ ስቶር ላይ ትገቡና ኢትዮ ማትሪክ ብላችሁ ሰርች ታደርጋላችሁ። ከዛ ፊት ለፊት ይመጣላችሁን ኢንስታል ታደርጉታላችሁ ማለት ነው። እንደምትመለከቱት እዚህ ጋር 10,000 ዳውንሎደር አለው ወይም ደግሞ 10,000 ተጠቃሚ አለው ማለት ነው። እና ደግሞ ስለ አፑ የተወሰነ ነገር ማየት ከፈለጋችሁ አባውት ዲስ አፕ ትሉና እዚህ ጋር መመልከት ትችላላችሁ። ዳውንሎድ አድርጎላችሁ ስለሚጨርስ ማለት ነው። በዚህ አፕሊኬሽን ምን ታገኛላችሁ? አንደኛ የ6 አመት የኢንትራንስ ጥያቄዎችን ታገኛላችሁ፣ በዛ መለማመድ ትችላላችሁ። በሁለተኛ ደረጃ ደግሞ ማለትም ከ2008 እስከ 2014 ያለውን ታገኛላችሁ ማለት ነው። እያንዳንዱን ጥያቄዎች ከእያንዳንዱ ምዕራፍ ጥያቄ አውጥቶ ከፋፍሎ ይሰጣችኋል። እናንተ ያን ተጠቅማችሁ ትሰራላችሁ ማለት ነው። ለጥያቄዎቻችሁም ደግሞ ማብራሪያ ያካትታል። ማለትም የተዘጋጁ ጥያቄዎች አሉ፣ እነዛ ማብራሪያ ያካትታል። እንደምትመለከቱት አፕሊኬሽኑ ዳውንሎድ አድርጎልኛል ማለት ነው። ልክ ስገቡ ሁለት አይነት ጥያቄ ያስመርጣችኋል፣ በእንግሊዝኛ ወይስ በአማርኛ ይላችኋል። እናንተ የፈለጋችሁትን ትመርጣላችሁ። ያላችሁበትን ሲቲ ያስመርጣችኋል። ከዛ አዲስ አበባ ከሆናችሁ አዲስ አበባ፣ ሀዋሳ ከሆናችሁ ሀዋሳ፣ የምትኖሩበትን ቦታ ታስገቡለታላችሁ ማለት ነው። አካውንት ካላችሁ ሳይን አፕ ከሌላችሁ ሳይን አፕ ትሉታላችሁ፣ ካላችሁ ደግሞ ሳይን ኢን ትሉታላችሁ። ያው ጀማሪ ስለሆናችሁ ማንም ስለሌላችሁ ሳይን አፕ ትሉታላችሁ። ከዛ ስማችሁን ትሞሉለታላችሁ። ከዛ ላይ ስልክ ቁጥር ላይ እኔ ዝም ብዬ ራንደም ስልክ ሰጠዋለሁ፣ ግን አንድ ስልካችሁን አስገቡ። ከዛ ፓስወርድ አለ፣ ፓስወርዳችሁን ታስገቡና ሳይን አፕ ትሉታላችሁ። ሳይን አፕ ካላችሁት በኋላ ጥያቄ ጠይቃችኋል። ምንድነው የሪቪው ማድረግ የምትፈልጉት ወይም መከለስ የምትፈልጉት ወይም ደግሞ ማወቅ የምትፈልጉት የስንተኛ ክፍልን ይላል። ከ9 እስከ 10 ወይስ ደግሞ ከ11 እስከ 12 ያንን በኋላ ላይ መቀየር ስለሚቻል አሁን እናንተ ዝም ብላችሁ ግሬድ ሰሌክት አድርጉለታላችሁ። ግሬድ 11 እና 12 አልኩት። እንትናችሁ ምረጡ ይላችኋል። ስትሪማችሁ ናቹራል ናችሁ ወይ ሶሻል ይላል። ዝም ብላችሁ እናንተ ትክክለኛ እንትናችሁን ታስገባላችሁ። እኔ ያው ለምሳሌ ሶሻል ነው። ከዛ ስኩል ምረጥ ይላል። የምትማሩበትን ትመርጣላችሁ ማለት ነው። ራዲካል አካዳሚ እናንተ የምትማሩበትን ቦታ ታስገባላችሁ። ከዛ አስገብቶ ይጨርስላችኋል ማለት ነው። እንደምትመለከቱት ይሄንን ይመስላል። ምንድነው እነዚህ የተለያዩ ነገር ናቸው። የተለያየ ነገር ታገኛላችሁ እዚህ ጋር። ስለነዚህ ከማውራቴ በፊት እዚህ ጋር ያሉትን ነገሮች ላሳያችሁ የተወሰነ። እዚህ ጋር ምን ታገኛላችሁ? በኋላ ክላሳችሁ መቀየር ከፈለጋችሁ በዚህ ጋር መቀየር ትችላላችሁ። እዚህ ጋር ማንኛውም ነገር ማስተካከል የምትፈልጉትን እዚህ ጋር ታስተካክላላችሁ። በመቀጠል እዚህ ጋር ዳውንሎድ እና ሎክድ የሆነ አለ። ዳውንሎድ የሆነው ምንድነው? ዳውንሎድ የሚለውን ክሊክ በምታደርጉበት ሰዓት እንደምትመለከቱት እዚህ ጋር ሎክድ ይሆናሉ፣ እዚህ ጋር ደግሞ ዳውንሎድ ይሆናሉ። ዳውንሎድ የሚደረግ አለ። ሁለቱ ዳውንሎድ ይደረጋሉ፣ ሌሎቹ ግን ዳውንሎድ አይደረጉም። ለምንድነው የሚለውን አሳያችኋለሁ። እዚህ ጋር ለሙከራ የሚለውን ዳውንሎድ ማድረግ ትችላላችሁ። ዳውንሎድ እያደረገልኝ ነው። እንደምትመለከቱት ሲቪክስን ዳውንሎድ እንዲያደርግልኝ አድርጌዋለሁ። ከዛ ላይ ገባና ይሄን ነካዋለሁ። ከዛ መልሱን ልክ እንደሆንኩና እንዳልሆንኩ እንዲነግረኝ መጨረሻ ላይ ነው ሳውንድ እንዲነግረኝ ነው ፈልገው የሚለውን ከዛ ራይት አዌይ ትሉታላችሁ። ከዛ ላይ ለምሳሌ ምናምን ይላል። ከዛ ኤክስ ገባብኝ የመጀመሪያው ነክቼ፣ ከዛ ኤክስፕላኔሽን ያለው ማለት ነው። ከዛ እዚህ ጋር ዝም ብዬ ሁለተኛውን ነካውለት፣ ይሄኛውንም ኤክስ የሆንኩበትን ኤክስፕላኔሽን ጽፍልኛል። እንደዚህ ማለት ሁሉንም እንትሉን ይጽፍልናል። እሺ ገስ ግን እኔ አልሞክር አገኘው ራይት ሆኜ ራሱ ኤክስፕላኔሽን ይጽፍልኛል ማለት ነው። ምንድነው አሁን እዚህ ጋር ፖይንቱ ልነግራችሁ የፈለኩት ከእያንዳንዱ ትምህርት ከእያንዳንዱ ዩኒት የተወጣጣ ጥያቄዎች አሉ። ይሄኛው የመጀመሪያው እስከ 11 ነው። ከዛ ሁለተኛው ደግሞ እስከ 12 ክፍል ነው ማለት ነው። እዚህ ጋር የምታዩት ነገር በሙሉ የተወጣጣ ነው ማለት ነው። ኢቭን ሰዓት ሁላ አለ ማለት ነው ሴት ያለው። በመቀጠል ምንድነው እነዚህ ሎክ የሆኑት ለምንድነው እነዚህ ለምንድነው የማይከፍቱት ካላችሁኝ፣ ምንድነው እዚህ ጋር ክፍያ ይጠይቃል። እሱም 70 ብርና 50 ብር ነው። የ9ኛ ክፍልና የ10ኛ ክፍል ብቻ ከፈለጋችሁ 50 ብር ትገዛላችሁ። የ11 እና 12 ብቻ ከፈለጋችሁ 70 ብር ትገዛላችሁ።
ሁለቱንም መግዛት ከፈለጋችሁ 20 ብር ቅናሽ ተደርጎላችሁ 100 ብር መግዛት ትችላላችሁ ማለት ነው። ከዛ ኮንቲኒው ትሉታላችሁ። ከዛ እናንተ የመቻችሁን ባንክ ትመርጡና ንግድ ባንክ ወይ አቢሲኒያ ወይ ዳሽን ወይ አዋሽ ወይ ደግሞ ቴሌ ምናምን ትመርጣላችሁ። ጀስት እኔ አቢሲኒያ ልምረጠው። ከዛ በኋላ እዚህ ጋር እንደምትመለከቱት ስከፍል ምን እንትን ይልኛል። የተቀበሉ ስም አለኝ፣ የክፍያ መጠን፣ አካውንት ነምበር አለ። ከዛ በኋላ እዚህ ጋር የተለያዩ ነገሮች አሉ። ከዛ አሁን እዚህ ጋር ምንድነው ከ9ኛ እስከ 12ኛ ክፍል ያሉትን ፈተናዎች ያካትታል። እሱም ሳት፣ ማት፣ ሶሻል፣ ሂስትሪ፣ ጂኦግራፊ፣ እንግሊሽ፣ ሲቪክስ፣ ኢኮኖሚክስ ከላንሻልም ደግሞ ባዮ ኬሚስትሪ፣ ማትስ፣ ፊዚክስ፣ ጂኦግራፊ፣ ሂስትሪ፣ እንግሊሽ፣ ሲቪክስን ያካትታል ማለት ነው። ከዛ ልክ ከፍላችሁ ጨርሱ ከፍያለሁ የሚለውን ክሊክ ታደርጋላችሁ። ከዛ ላይ የደረሰኙን ፎቶ እዚህ ጋር ትልኩለታላችሁ። ይሄኛውን ክሊክ አድርጋችሁ ክሊክ በምታደርጉበት ሰዓት ፎቶ ይላል፣ ፎቶ አስገባ ይላል። ፎቶ ይምረጡ። ከዛ ክሊክ አድርጋችሁ ፎቶ ይምረጡ የሚለውን ነግታችሁ ገብታችሁ መላክ ትችላላችሁ ማለት ነው። ሰብሚት ስትሉት በ60 ደቂቃ ውስጥ ይከፈትላችኋል ማለት ነው። አማርኛም ፈልጉ ከሆነ እዚህ ጋር መታችሁ መቀየር ትችላላችሁ። እንደምትመለከቱት እዚህ ጋር እየመጣችሁ መቀየር ትችላላችሁ ማለት ነው። እንግሊሽ አማሪክ ደስ ባላችሁ እንትን ማለት ትችላላችሁ ማለት ነው። እዚህ ጋር ገብታችሁ ጥያቄዎችን መስራት ትችላላችሁ ማለት ነው። የሚያሰራችሁ የ4 አመት የአራቱንም ክፍል የ6 አመት ያሰራችኋል ማለት 9 10 11 12ን የ6 አመት ጥያቄዎች ያሰራችኋል በናቹራልም በሶሻልም ብትሄዱ ማለት ነው። ስለዚህ አሁን እዚህ ጋር እንግሊሽ ክፍት ነው። ሲቪክስ እና ሂሳብን መጠቀም ትችላላችሁ በነጻ። ግን ሌሎቹን ለመጠቀም ሂስትሪ፣ ጂኦግራፊ፣ ማትስ እና ኢኮኖሚክስን ለመጠቀም ከሶሻል ከናቹራል ላይ ደግሞ ባዮሎጂ፣ ፊዚክስ፣ ማትስ፣ ኬሚስትሪ፣ እሴትና እንግሊሽን ለመጠቀም ምን ይጠይቃችኋል? ክፍያ ይጠይቃችኋል። እሱም 100 ብር ነው። የ9ን ብቻ ከሆነ የምትፈልጉት የ9ኛ ክፍል ብቻ ከሆነ 50 ብር ነው። የ11 እና 12 ከሆነ 70 ብር፣ የ9 እና 10 50 ብር ነው ማለት ነው። ሁለቱንም አንድ ላይ ከገዛችሁ 20 ብር ዲስካውንት ተደርጎላችሁ 100 ብር ታገኛላችሁ ማለት ነው። ይህ አፕሊኬሽን በጣም ይጠቅማችኋል ብዬ አስባለሁ። እስከ ቀጣይ ቪዲዮ ውስጥ የምንገናኝ ድረስ ይመቻል። እንዲሁም ሰብስክራይብ ማድረጋችሁ እንዳትረሱ። ይሄን ቪዲዮ ላይክ አድርጉት። ለኔክስት ይሁንም አሁን ማትሪክ ለምትፈተኑ ተማሪዎችም ደግሞ ይሄን ቪዲዮ ሼር አድርጉላቸው ማለት ነው። ይመቻችሁ።